Koi bari mohle mani na ames ta. Koi koi. በዚህ ቀን ስናከብርህንን ተአምር የሆነው ለኛ በደለኞች አጥያተኞች ነገር ግን ባንተ ያልሆን ነው ይህን ስናስብላለው ቀን በጣም ደስ ይለናል ጌታ ተመስገን። ይህ ስብስብ ከአንተ የተነሳ ነው እግዚአብሔር አምላካችንና ፈጣሪያችን ይህንን ያላገኙ በዚህ እድል የማይመላለሱ ብዙዎች አሉ። በዚህ ሰዓት በዚህ ጊዜ በብዙ መከራ የሚያልፈዋል። እኛ ግን መልካም ስብና ይለናለን። እንደወደድክና እንደፈቀድክ የምታደርግ እግዚአብሔር በአንድነት እንደዚህ ተሰብስበን እንድናከብርህ እንድናመልክ ስለረዳ አምላካችንና ፈጣሪያችን ደግሞ አሁን የምንስ የፍቅር ማለት አምላካችንና ፈጣሪያችን ቆርሰ ባርክ ስጠን። በተለቀንነት እንዲሰጠላል አምላካችን ለክብር እንድንቆም እርዳን። የሰሩት ልጆች ባርክ ያቱት ነፋስ በጌታ በኢየሱስ ክርስቶስ አሜን። ስፔሻል ፕራይሱ ምንድን ነው አለች። That's a foul. I knew it.